ዛሬ የምንገኘው በምዕራብ ጎጃም በሜጫ ወረዳ ይሄ ቆጋ መስኖ የሚባለው ነው። ቆጋ መስኖ በዚህ ዞን ውስጥ እንደ ማሳያ የተወሰደ በዚህ ከዋላይ የስንዴ በጋን የበጋ ስንዴን በመስኖ እናመርትበት እዚህ ጋር ደግሞ አቦካዶ በመስመር ለኤክስፖርት በሚያመች መንገድ ከእስራኤል በመጣ ዝርያ የተዘራበትና ብዙ አርሶ አደሮች በጋራ ሆኖ የሚሰሩበት ቦታ ነው። ለኢትዮጵያ የግብርና ምርት እድገትና ለውጥ እንደ ጥሩ ማሳያ ይወሰዳል። ያው እንደምታቁት የበጋ ስንዴ በመስኖ የማልማት ልምድ ኢትዮጵያ ውስጥ አልነበረም። አሁን የጀመርነው ዘንድሮ በሀገር ደረጃ ያለው አጠቃላይ ምርት ከ200 ሺህ ሄክታር በላይ ነው። ነገር ግን በየክልሉ ያለውን ጅማሮና እጥረቶች አውቀን ማስፋት ከቻል ዋና ዓላማችን ስንዴን ከውጭ ለምግብ አገልግሎት ኢትዮጵያ ውስጥ እንዳይገባ ማድረግ ነው። በምግብ ራሳችን መቻል ነው። አቮካዶን በሚመለከት ከፍተኛ ገበያ አለው። እኛ ጋር አቮካዶ የሚመረትበት ሲዝን ሌላ ቦታ ካለው ሲዝን ይለያያል። ያው እኛ እንደምታውቁት እኛ ጋር በጋ ሲሆን እነሱ ጋር ያለው ዌዘር፣ እኛ ጋር ክረምት ሲሆን ደግሞ እነሱ ጋር ያለው ስለሚለያይ ወደ አውሮፓም ወደ መካከለኛው ምስራቅ ለመላክ በጣም ሰፊ እድል አለ። አቮካዶ በቀላሉ ማምረት እንችላለን። እንዳያችሁት የሚገርም ፍሬ ነው ያለው። እዚያ ያየከው አቮካዶ ዝርያ ቀደም ከምናውቀው አቮካዶ ዝርያ የተለየ ነው። ረዘም ላለ ጊዜ በሶስት ወር ገደማ ፍሪጅ ውስጥ መቆየት ይችላል። ተቆርጦ እስኪሸጥ ለሶስት ሳምንት ሳይበላሽ መቆየት ይችላል። ገበያ ከሌለ በዛፉ ላይ ለረዘም ላለ ጊዜ መቆየት ይችላል። አንዴ ካመረት ነው የሚበላሽ አይደለም። ይሄን እያስፋፋን ሄደን አካባቢው ለአግሮ ኢንዱስትሪ ማምጣት ከቻል ፕሮሰስ እያደረግን ደግሞ ለሀገር ውስጥም ለውጭ ገበያም ማዋል እንችላለን። ዋናው ነገር ኢትዮጵያ ይህን የመሰለ መልክዓ ምድር ይዛ ውሃ ይዛ መንግስትና ህዝብ በተለይም አርሶ አደሩ በትክክል የግብርናን ምርትና ምርታማነት ማሳደግ ጉዳይ ከሀገር ህልውና ጋር የተያያዘ መሆኑን አውቆ ሰርተን ራሳችንን መመገብ ካልቻል ስንዴ እየለመን ነጻነት የሚባል ነገር የለም። ስንዴ እየለመን የሀገር ክብር የሚባል ነገር የለም። ስንዴን ከመለመን ነጻ ለመውጣት የሚያስችል ብቁ የሆነ መልክዓ ምድር አለን። በጣም ሰፊ መስራት የሚችል ወጣት ዜጎች ያሉት ሀገር ነው። በእርግጥ ቴክኖሎጂ ያስፈልጋል። ትራክተር መስፋት አለበት። ፓምፖች ያስፈልጋሉ። የኢሪጌሽን ተደራሽነት ማስፋት ያስፈልጋል። ከዚህ አንጻር መንግስት ማክሲመም አቅም በፈቀደ መጠን ይሰራል። ይህን የተጠበቀ ሆኖ ሁሉም ዜጋ ማወቅ ያለበት ኢትዮጵያ ለምግብ የሚያስፈልጋትን ነገር 100% ራሷ መቻል አለባት። እየበላን ስለ ክብር እናወራለን። እየበላን ስለ ነጻነት እናወራለን። እዚህ ጋር ነጻነት ብለን መብላት የማንችል ከሆነ ግን ያ ኮምፕሮማይዝ ማድረጋችን አይቀርም። እና አሁን የጀመርነው አካሄድ ምንድን ነው? የአቮካዶ ኢሪጌትድ መሆኑ ብቻ አይደለም። በአንድ አቮካዶ ዛፍና በሌላኛው ዛፍ መካከል 3 ሜትር ገደማ ስፋት አለ። እዚህ መሃል ሽንኩርት ማምረት ይቻላል፣ ጎመን ማምረት ይቻላል፣ ቃሪያ ማምረት ይቻላል፣ ልዩ ልዩ ሰብሎች ማምረት ይቻላል። ይሄ ደግሞ የበላን አቮካዶ እስከሚደርስ ባለው ጊዜ ውስጥ የምግብ እጥረት እንዳያጋጥም ያግዛል። እዚህ ጋር ስንዴ አለ፣ እዚህ ጋር አቮካዶ አለ፣ ሌሎች ነገሮች በመሃል ሊመረቱ ይችላሉ። ይህንን እያስፋፋን ከሄድን ኢትዮጵያ ራሷን በምግብ ችላ ለሌሎችም ኤክስፖርት የማድረግ አቅሟ ያድጋል። ክብራችንም ነጻነታችንም ራስ ከመቻል ጋር ስለሚያያዝ አርሶ አደሩን ቀረብ ብለን እያገዝን ይሄን ነገር ውጤታማ ማድረግ በጣም ያስፈልጋል። በተለይ አሁን በደጋው አካባቢ፣ በሃይላንድ አካባቢ፣ በኦሮሚያ፣ በአማራ፣ በደቡብ ተጀምሯል። ይሄ ነገር በሚቀጥለው ዓመት ጅማሮ የሚታየውን በሶማሌና በአፋር ክልል ያለውን ሎላንድ ላይ በከፍተኛ ደረጃ በተቋም ደረጃ ማጠናክረን ሎላንድ ላይ ካስፋፋ ነው አቮካዶ በእኛ እምነት እና ፕላን በሁለት ሶስት ዓመት ውስጥ የቡናን ኤክስፖርት ይተካል። ምርቱ ተፈላጊነቱ ሰፊ ነው። ምርቱ ለእኛ አገር ምቹ ነው። ያን በማስፋት የቡናን ኤክስፖርት መተካት ይችላል ወይም ሊገዳደር ይችላል። አቮካዶ ኤክስፖርት ካደረግን፣ ቡና ኤክስፖርት ካደረግን፣ ወርቅ ኤክስፖርት ካደረግን፣ ሌሎች ጉዳዮች ደግሞ ለምግብ የማያስፈልገን እዚሁ የምናመርት ከሆነ ዘይቱ እዚህ ይመረት ከሆነ ስንዴው እዚህ ይመረት ከሆነ ይሄ በኢትዮጵያ እድገት ውስጥ የሚኖረው ሚና በጣም ከፍተኛ ነው። ዋናው የኢትዮጵያ ችግር አሁን የምናስወጣው የምንሸጠውና የምንገዛው አልመጣጠን ማለት ነው። 3 ብር ሽጠን 20 ብር እንገዛለን። 17ቱ ብር ኬት ይመጣል። የምንሸጠው 15 ሆኖ የምንገዛው 15 እንኳ ቢሆን በምግብ ራስ ቻልን ይባላል። የምንሸጠው 20 ሆኖ የምንገዛው 10 ከሆነ ግን እድገት መጣ ይባላል። ሳንቸገር ሳንበደር የሚያስፈልገን ነገር ገዝተን ከሚያስፈልገን በላይ ሽጠን ሪዘርቭ ሀብት ኖሮን መንቀሳቀስ የሚያስችል ብቃት እንፈጥራለን። ይህ እንዲሆን
አርሶ አደሩ በጣም መልካም ነገር ነው ጀመረው። ይሄን ማጠናከር ያስፈልጋል። በሚቀጥለው ያስፋፋን ይዳልን ተስፋ የሚሰጥ ስራን ያየነው እጅግ በጣም ደስ ብሎናል። አርሶ አደሩ ተባብሮ በክላስተር በየቦታው የሚያስፈልገውን ነገር ማምረት ያመረተውም ደግሞ ኤክስፖርት ማድረግ ጀምሯል። አቦካዶ ከዚህ ቦታ ኤክስፖርት ይደረጋል። እንግዲህ አሁን የጀመርነው አሁን ኤክስፖርት ማድረግ ገና ሳይመረት ኮንትራክት ተፈራርመዋል። የሚገዛ ፍላጎት ያለው አካል ስላለ ወይ ማገር ስላለ ይሄን ማስፋትና በሀገር ደረጃ ምርቱ ማሳደግ ከቻል ስለ ኢትዮጵያ ያለን ጉጉትና ምኞት እውን ይሆናል ማለት ነው። አርሶ አደር በርቶ ካረሰ፣ ተማሪ በርቶ ከተማረ፣ አስተማሪ ጠንክሮ ካስተማረ፣ ወታደር ጠንክሮ ከጠበቀ ሀገር መገንባት ይሆኑ። ግን ወታደሩ የግብርናውን ነገር ማሰብ እንዳይችል፣ አርሶ አደሩ የጋዜጠኛውን ነገር ማሰብ እንዳይችል ፕሮፌሽናሊዝም እንዲፈጠር ሁሉም በሙያው ጥልቀት ያለው ግንዛቤ ኖሮት ውጤታማ እንዲሆን ማድረግ ግን ተጨማሪ አሳይመንትና ስራ ይሆናልና በግብርና የጀመርነው ነገር እጅግ ተስፋ ሰጪ ነው። በተለይ እስካሁን የበጋ ስንዴ ለምን አልጀመረችም ኢትዮጵያ የሚለው ጉዳይ ውጤቱ ሲታይ ጥያቄ የሚሆን ነገር ነው። አሁን ያየነው ውጤት ለምን አልጀመርንም እስካሁን ብለን እንድንጠይቅ ያደርገናል። ይህን አስፋፍተን በእርግጠኝነት በምግብ ራሳችንን በመቻል የሽጠን ተጨማሪ ሀብት በማምጣት ሀገራችንን ወደምናስበው የብልጽግና ማማሪያ ለማውጣት የሚደረገው ጉዞ ፈርቀዳጅ ጅማሮ፣ ውጤት የሚያሳይ ተስፋ የሚሰጥ ነገር ነው ዛሬ ያየነው። እንግዲህ ይህን እያስፋፋን ለውጡን በጋራ የምንቋደስና የተሻለች ኢትዮጵያን ለልጆቻችን ለማውረስ የምንሰራ ይሆናል።